አበቃለች አለሙ የታለ ተላቴ ሞቴን ሲተባበር አንዳች እንደሌለኝ። እንዳልካቸው ዘነበ ታሞ ሆስፒታል ገብቷል። ድሮም ኦርቶዶክስን ይነካ መጨረሻው አያምርም። ማን ከኦርቶዶክስ ውጣ አለው? ማን ኦርቶዶክስ ላይ አፈን ክፈት አለው? ይቀለኛል ተምዘግዝጎ የመጣው ሲኖትራክ በእናታችን በቅድስት ድንግል ማርያም አማላጅነት ተረጋግቷል። ለመዘመር ስራ አልካቸው ዘነበን ከኦርቶዶክስ ሃይማኖት ከወጣ በኋላ የዛሬ ሁለት ወር አካባቢ ላይ አግኝቼው ነበረ እና ለምን ከኦርቶዶክስ ሃይማኖት እንደወጣ አስረዳኝ ብዬው እያንዳንዱ ከኦርቶዶክስ ተዋህዶ የወጣበትን ምክንያት አስረዳኝ። እውነትም አሳማኝ እንደሆነ ተረዳሁት። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የተከበራችሁ የኢኦቲ ሪአክቲቭ ሰዎች እንደምን እንደምጋችሁልኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው በጣም አስተማሪ የሆኑ ለእኛ የሚጠቅሙ ቪዲዮዎች አሉ። ከነዛ መሀል እንግዲህ ዋና ዋና ፖይንት ያልኳቸው ቪዲዮዎችም አሉ። ይኸውም እንግዲህ በጣም በሚያሳዝን ሁኔታ አንድ መምህራችን ዘማሪ ቀሲስ ግርማ የሚባልን አባት በሞት አተናልና ሁላችሁም ኮመንት ላይ የገባችሁ ነፍስ ይማር እያላችሁ መጽሐፋችሁ እንዳትረሱ። ቪዲዮ መጀመሪያ ላይ እንመለከቷለን። ሶስተኛውን በእንተ ስማ ለማርያም የተባለውን አልበም ግን ሙሉ ዝግጅቱን አጠናቀው በብፁዓን አባቶች ለማስመረቅ በዝግጅት ላይ ነበሩ። ሁለተኛ ጉዳያችን ደግሞ ስለ እንዳልክ ነው። እንዳልክን ሰምቼ እንዳልክ ከኦርቶዶክስ ክርስቲያን የወጣበት ምክንያት ምንድን ነው ብዬ ስጠይቀው ይሄ ብሎ ነገረኝ። ከዛም በኋላ እሱን ሰምቼ እኔም አመንኩበትና ፕሮቴስታንት ሆንኩኝ። እንደዚህ ምክክር በኋላ አንተስ እንዴት ነው ጌታን አትቀበልም ወይ ሲለኝ፣ ኧረ በጣም ደስተኛው እኔ ነው የምቀበለው፣ እንደዚህ አይነት አሳማኝ ነገር ያሉ መሆኑን አላወቅኩም ነበረ አልኩት። በጣም ጥሩ ተባብለን የተወሰነ ኮርስ ወሰድኩኝ፣ የእነሱን ትምህርት ማለት ነው። ሁኔታው ምንድን ነው የሚለውንም የማስመለክታችሁ ይሆናል። እንደዚሁም ደግሞ ፓስተር እንዳልክን የደበደቡት እነማን ናቸው፣ ኦርቶዶክሳውያን ደብድበው ታሞ ሆስፒታል ገብቷል የሚባል ነገር የሰማን እንደምንገኘው እውነታውስ ምንድን ነው የሚለውን ከዚህ ቪዲዮ የምንመለከት ይሆናል ማለት ነው። እንዳልካቸው ዘነበ ታሞ ሆስፒታል ገብቷል። ድሮም ኦርቶዶክስን የነካ መጨረሻው አያምርም። ማን ከኦርቶዶክስ ውጣ አለው? ማን ኦርቶዶክስ ላይ አፈን ክፈት አለው? እሰይ ይበለው። ሁላችሁም ሁሉ ጊዜ እንደምታደርጉት ላይክ ማድረግ እንዳረሳ። ይሄ ቪዲዮ ላይክ ማድረግ ብዙዎች ካደርሰው ብዙዎች እንዲማሩበት ስለሚያግዘኝ ሁላችሁም ላይክ ያደርገው ጀምሮ። እንደዚሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁ ካላችሁ ሰብስክራይብ ምትላ መጋት ተቀላቀሉ። ማንኛውም ሀሳብን ያስተካላችሁ በኮመንት ያስቀምጡልኝ። ነፍስ ይማር ነፍሳቸውን፣ የአባታችንን ነፍስ በአጸደ ገነት በያዕቆብ በይስሐቅና በአብርሃም አጠገብ እንዲያኖርልን ሁላችሁም ኮመንት ላይ መጻፋችሁን እንዳትረሱ። አሁን ቀጥታ የምንሄደው ወደ ቪዲዮአችን። አባታችን ቀሲስ ግርማ ትህትናው የልብ ነው፣ የእውነት ነው። ደግሞ ፍሬማስ መሰል ሩቅ አይጓዝም፣ ይታወቃል። በጣም የተዋሃደው ነው፣ የተሰጠው አይነት ነው። መቃብር እያጡ እኮ አውሬ የሚበላቸው አሉ። ያንን ነው ማየትና ማስተዋል ያለብን። ሶስተኛውን በእንተ ስማ ለማርያም የተባለውን አልበም ግን ሙሉ ዝግጅቱን አጠናቀው በብፁዓን አባቶች ለማስመረቅ በዝግጅት ላይ ነበሩ። ግርማ አረማመዱ፣ ሁለንተና ሁሉ ቀና አባባሉ፣ አነጋገሩ፣ ቃል አወጣጡ ሁሉ በእውነት ክርስቶስን የሚሰብክ ሁለንተናው እግዚአብሔርን፣ ክርስቶስን፣ ክርስትናን የሚያሳይ ወንድም ነው። በእውነቱ ገና በማኅፀን እያሉ አጥንትና ጅማት ደምና ውሃ ሆነው የሚቀሩም አሉ። ከማኅፀንም ወጥተው በዚህ ዓለም ታይተው ተሹመውም ተሸልመውም ከብረውም ገነውም የሚሄዱ አሉ። ሊቀ መዘምራን ቀሲስ ግርማ አዳነ ባለትዳርና የአንድ ወንድ ልጅ አባት ነበሩ። እኔም የሆነ ነገር ገጥሞኝ ስለነበረ ተመላልሶ እኔ ጋር ይመጣ ነበር እና የመጨረሻ ሲሄድ አሁን የሚቆጨኝ እንዲህ እንደሚሆን ስላላወቅኩኝ ደህና አድርጌ ለየት አድርጌ እሸኘው ነበረ። ቅፍ አድርጌ ስሜ እሰናበተው ነበር። ግን አናቅምና ከመሪ ግን የሚቀር የለም። መሪም ተመሪውም አዋቂውም አላዋቂውም የተማረውም ያልተማረውም የሚሰጠውም የሚቀበለውም ወደዛ ነው የሚሄደው፣ ወደ መሬት ነው የሚገባው። ቀሲስ ግርማ ልክ
አንድ ሰው በጣም ተርቦ በጣም ቢጣፍጥ ምግብ ከፊቱ ቀርቦ አንድ ጊዜ ጉርስ አድርጎ እንዲያጣጣመ ያለ ምግቡን ብድግ እንደማድረግ ይበቃል እዚህ በኋላ በትዝታው ኑር እንደማለት አይነት ይመስለኛል። በእውነት በጣም የሚያሳዝን ነገር ነው እና የአባታችን ነፍስ እግዚአብሔር አምላክን ተቀብሎ በአጸደ ገነት ያኑርልን። ሰሞኑን እንግዲህ በዚሁ በኔው ዩቲዩብ ላይ ራሱ ወደ 3 ነው ወደ 4 ቪዲዮችን ስለ ሀዘን ሰርተናል፣ ስለ ጎፋም ሰርተናል፣ ስለ ብዙ ቦታዎች እንግዲህ በተለያዩ አቅጣጫዎች የሀዘን ዜናዎች ተሰሙ ይገኛሉ እና ሰው ሞተ ነው፣ ሰው ተቀበለ ነው፣ እንደዚህ ተጎዳ ነው እና ሰሞኑ ደግሞ በተለይ በክርስቲያን አገልጋዮች ደግሞ በየቀኑ ነው የሞት ዜና የሚሰማና እከሌዚ ጋ አገልጋይ ሆኖ ሞተ፣ እከሌዚ ጋ ቄስ ሆኖ ዲያቆን ሆኖ ሞት ሲባል ብዙ እየሰማን ነው ያለ ነው። እና እንግዲህ የኔ ቪዲዮ ተመልካች የሆነችው አንድታችን ከዚህ ይሄ ነገር ታዘባ ግጥም ጽፋ የላከችው አንድ ግጥም አለ፣ ለምእመኑ አድርሰልኝ፣ ይሄን ቪዲዮ ያንተ ቪዲዮ ላይ መለከት ሰው አድርሰልኝ ብላ የላከችው አንድ ግጥም አለና እስቲ እሱን ግጥም ለሁላችንም ስለሚጠቅመን በጥሞና እስከ መጨረሻ ድረስ እንድሰሙ ስል ጠይቃችኋለሁ። ሰምተን እንመለስ። በአንዴም ሆነ በየተራ የሚቀር የለም ከሞት ጥላ፣ ወጥቶ መግባት ሰርቶ መብላት ብርቅ በሆነበት በዚህ ዘመን ምን ይሉታል ነገኔ ነው ብሎ ማመን። ስማ ስሚ፣ ዛሬን ካደርክ ዛሬን ካደርሽ በምህረቱ አይቀሬ ነው ነገ ሞት መምጣቱ። ዛሬን ሰጠህ ዛሬን ሰጠሽ ለይቅርታ ለምህረቱ ትርፍ የለውም ኋላ ኋላ መጸጸቱ። ይበቃናል ይበቃናል መዘናጋት ማመንታቱ፣ ሳይቆጣን ሳይዞርብን የምህረት ፊቱ። ይሻለናል ደጁ ደርሰን መደፋቱ። አንተም ስማ ስሚ፣ አንቺም ተመልከት ወገንህን ወገንሽን ተመልከቺ። ሲያርሱት ሲቆፍሩት የኖሩት ያደግ አፈር ሲውጣቸው እንደ ባዳ እንደ እንግዳ ነገር ማን ገምቶ ማን ጠርጥሮ ነበር? የእኛም ተራ መች እንደሆን አናውቅ ነገር፣ በምንጠጣ ውሃ ወይስ በምንጎርሰው እንጀራ፣ በምን ይሆን የሚሆነው የእኛ ተራ? አትመኗት አትመኗት፣ ዓለም ካደች ሰው መሸከም በቃኝ አለች። ካደች በቃ ይቺ ዓለም ታከተች፣ እንዲሁ እንደ ዋዛ ሰው መዋጥ ጀመረች። አይገርምም አይደንቅም፣ ድሮ ድሮ በቃኝ የሚላት ሰው ነበረ፣ ዛሬ ይኸው ነገር ሁሉ ተቀየረ። ተቀየምኩሽ አንቺ ዓለም አይዝ አዘንኩብሽ፣ አንቺን ብዬ ከሰው ተራ ወጥቼልሽ ስኖር ነበር ሁሉን ትቼ ስከተልሽ። ግዳይ ስትይ ስገልልሽ ውሸት ሳልወድ አንቺን ብዬ ስዋሽልሽ ሳጌጥ ስዋብ ስቀባባ ስኳልልሽ ልብሴን ጥዬ እራቆቴን ስሄድልሽ ሳመነዝር ግብስ ሰራ ስሰርቅልሽ በውሸት ፌሽታ ጠምደሽ ይዘሽ ከአንቺ ውጪ ባዶነትን አስለምደሽ እኔን ከአምላክ ከፈጣሪን አቆራርጠሽ ከአንቺን ብሶ ልጠፋ ነው ትይኛለሽ። ተቀየምኩሽ አንቺ ዓለም አዘንኩብሽ። ይብላኝ ለኔ ይብላኝ ለኔ እንጂ የኖርኩት እስከ ዛሬ ተታልዬ ባንቺ የውሸት ሳቅሽን አስለምደሽ ነገን የሚባል አስረስተሽ ህሊናዬን ሰው መሆኔን ተቆጣጥረሽ ልጠፊ ነው እኔን ለሳት አስረክበሽ። ተቀየምኩሽ አንቺ ዓለም አዘንኩብሽ። ምን ነው ታዲያ ሳይረፋፍድ ሳይመሽብኝ መሄጃዬን እንዳዘጋጅ ብትነግሪኝ። እሺ አሁን ከምን ልግባ ወዴት ልሄድ? አላስተማርሽኝ ከአንቺ ውጪ ሌላ መንገድ። አለሁልሽ አይዞሽ በርቺ ስትከርመሽ ጥዬ እንዳልሄድ ያታለልሽኝ አብረቅርቀሽ እኔን ባንቺ ፍቅር ናፍቆት አቆርፍደሽ ካንቺን ብሶ ልጠፋ ነው ትይኛለሽ። አዘንኩብሽ አንቺ ዓለም አዘንኩብሽ። ዛሬ ስቆጨኝ የምር ቆጨኝ አበገነኝ ያደግ ወዳጄ ትውስ አለኝ። ሲከተለኝ ስደበቀው ሲፈልገኝ የነበረው ያደግ ወዳጄ ትውስ አለኝ። አለ ይሁን አለ ይሁን ዛሬም ከኔ እያባባኝ መጨከኔ እየጠራኝ እንዳልሰማ ሆኜ ሲሄድ ካለማማ። አለ ይሁን ገባኝ ዛሬ ከረፈደ የቁጭት እሳት በላዬ ላይ ከነደደ። ይኖር ይሁን ያደግ ወዳጄ ልፈልገው ከበሩ ስር ተደፍቼ ልለምነው ይቅርታውን ምህረቱን ልማጸነው። አለ ይሁን ያደግ ወዳጄ ዛሬም ከኔ አሳፈረኝ እምቢ ብዬው መባከኔ። ቢመልሰኝ ወደ ቤቱ እሄዳለሁ ከደጁ ስር ተደፍቼ አለቅሳለሁ እድል ስጠኝ ጨለመብኝ እለዋለሁ። እስኪከፍተው በሩን በእንባ አንኳኳለሁ። ይከፍተዋል ይከፍተዋል እሱ ቸር ነው አምነዋለሁ። ተስፋ አድርጌ ከበሩ ስር ቁጭ እላለሁ ልጠብቀው ተሰብሬ ተንበርክኬ ልለምነው የትም አልሄድ ከበሩ ስር ቁጭ ብዬ ልጠብቀው ከተመለስኩ ይመልሰኝ እሱ ቸር ነው። በእውነት ለታችን ቃሎትን ያሰማልን። ድንቅና አስተማሪ የሆነ ግጥም ነው። እንግዲህ ሁላችሁም የሆነ ነገር ከውስጥ አግኝታችሁበታል ብዬ አስባለሁ እና አሁን እንግዲህ
በጎፋ እንዳየነው እንግዲህ የሚያርሷት ከሷ ነው የሚበሉት አርሶ አደሮች ተብሎ የሚኖሩ ህዝቦች ናቸው። በሷ በራሷ በመሪው የተባሉትና አሁን ደግሞ በዚህ በኩል አገልጋዮችም እንግዲህ በየቀኑ ነው የሚሞቱ ቤተክርስቲያን አገልጋዮች። አንድ ጊዜ ዲያቆን፣ አንድ ጊዜ ቄስ፣ አንድ ጊዜ እንደዚህ ተባለ ብዙ አገልጋዮችን እያጣን የምንገኘው እና እግዚአብሔር አምላካችን በቸርነቱ በምሕረቱ ይመልከተናል። በዚሁ አጋጣሚ ደግሞ ሁላችንም እንግዲህ መጪው ዘመን ምን አይነት ዘመን እንደሆነ ምን አይነት ጊዜ እየመጣ እንደሆነ አናቅም። እንደዚሁም እያየን ግን መገመት ይቻላል እና ወደ እግዚአብሔር ተመልሰን ወደ ንስሐ ተመልሰን ንስሐ ገብተን እንድንኖር አምላካችን መልካም ፍቃድ። ወጣቶች የት ናቸው? ጠዋት ሲመጡ ጠበል አካባቢ ናቸው። እውነት አሰ ለምን አጥማቂ ሐሰተኛ አጥማቂ ለምን እንደበዛ ታውቃላችሁ? በጣም ጠበል እንደምንወድ ያውቃሉ። በጣም የጠበልና የስጋው ደግሞ ልዩነት አናውቅም አንነው። ስለዚህ ምኑ ጋር ነን? እዚህ ጠበል ጋር። አንዳንድ ወጣት ያው ማታ ድራፍት ተጠጥቶ ከአቅሙ በላይ ከጠጣ አንጎበር ምናምን ጠዋት ይዘዋል። ጠበሉ ቀዝቃዛ ስለሆነ ትንሽ ልቡን ችስ ያደርግለታል ሲመጣ እና ቤተክርስቲያን እግዚአብሔርን ወዶ የመጣ ይመስለዋል። ሰይጣን ሲጫወትበት ገና ነን። አያችሁ፣ ማደግ ነው ያለብን በቤተክርስቲያን ውስጥ ለመዳን የትኛው እንደሚጠቅም ማወቅ። ለበረከት የሚሰጡትና ለመዳን የሚያስፈልጉ ዋና ጉዳዮች ካልገባን ምን ዋጋ አለን? ገና ቁርጭምጭሚት ጋር ነን። ወደ ጥልቁ ማደግ አለብን። አያችሁ፣ አምስቱን አዕማደ ምሥጢራት መረዳት እንዴ! የወለዳችሁ እናቶች፣ አሁን እኮ ልጆች ትምህርት ቤት ልከን ልጆቻችንን ልከን እንግዳ እየተቀበልን አይደለም። እኔ እዚያ ሰላ ላቀም አዲስ አበባ አሁን ምን እያሉ ነው እናቶች እንዲህ ልጅ ያልመስልሽ አለኝ አለችኝ እያሉ ነው። በጠባይዋ የወለድኳት እኔ ነኝ እያሉ ነው። ወደው ይመስላችኋል ልጆቹ እንደሚያውቁት? ምንም አልሰጠናቸውማ። ምንም ሳንጭንባቸው ባዶ ኩባያ አድርገን ነው አይላክናቸው እንዴ? እና ዓለም ሞልቶ ነው የሚልካቸው። ስራ አለው፣ ዓለም አለው። በእግዚአብሔር ቃል እውቀት ማደግ ማደግ። ሐዋርያው ቅዱስ ጳውሎስ ምን ይላል? የእግዚአብሔር ቃል በውስጣችሁ በሙላት ይኖርባችሁ። ቆላሴስ መልእክት ምዕራፍ 3 ቁጥር 16 ተመልከቱ። በሙላት ጉልበት ድረስ የደረሰ እውቀት እሱ አለን። ጊዜ ቤት ውስጥ ነገር እግዚአብሔር የምንነጋገርበት ጊዜ አለ። ለመምህራችን መምህር ተስፋዬ ሞሲሳ እግዚአብሔር አምላካችን ቃሎትን ያሰማልን። ድንቅ ትምህርት፣ ድንቅ ምክር አግኝተናበታል እና አዎ ብዙ ጊዜ እንዲሁም ወጣቶች ናቸው በየጸበል ቦታ የሚገኙት እና አስቀድማችሁ ጽድቁንና መንግስቱን ፈልጉ ነው፣ ሌላ ሁሉ ይጨምርላችኋል ነገሩ እና በቃ የትኛውም ወጣት ጸበል አለ በተባለበት ቦታ ሁሉ አይታጣም። አሁን ላይ በተለይ ወደ ገዳማ ስንሄድ ወጣቶች ይበዛሉ። አሁን ላይ መንከሶ የገቡ ሳይሆን ጉዞ ተብሎ የተለያዩ ነገሮች በተለያዩ መንገድ ወደ ገዳም ሄዱ ወጣቶች፣ ለጉብኝት ሄዱ ወጣቶች፣ ለጸበል ሄዱ ወጣቶች ይበዛሉ እና ዋናው ነገር ጸበል መጠመቅ አይደለም። ጸበል መጠመቅ ብቻ ሳይሆን ትምህርታችንን ማወቅ፣ ክርስትናን ማወቅ፣ ክርስቶስን ማወቅ፣ ድንግል ማርያም ራሷን ማወቅ ነው። የድንግል ማርያም ጸበል አለ ወደ ተባለበት ቦታ ሁሉ ዝም ብሎ መጓዝ አይደለም። እሁድ ዕለት ተነስተን ቅዳሴያችንን ትተን ቅዳሴ እየተቀደሰ አይ ሌላ ወደ ጸበል አለ ብለን ለጸበል መሄድ ሳይሆን እዚህ ጋር ቅዳሴው ላይ ሄዶ ስጋው ደግሞ መካፈል ነው ዋና ፖይንት የሚያስፈልገው እና ነገ የምንጠይቀው ለዚህ ነው። ስጋዬን በልተሃል ደሜን ጠጥተሃል እንጂ ጸበል ተጠምቀሃል ወይ የሚለን አምላክ አይደለም ያለን እና በዚህ መንገድ ተረድተን እንግዲህ እስቲ መጀመሪያ የሚያስፈልጉትን ዋና ዋና ፖይንት ፖይንት ነገሮችን እንድናደርግ መጠየቅ ፈልጋለሁ። በድጋሚ ለመምህራችን ቃሎትን ያሰማልን። እንቀጥል። አሁን ተምዘግዝጎ የመጣው ሲኖትራክ በእናታችን በቅድስት ድንግል ማርያም አማላጅነት ተረጋግቷል። ይህም ቪዲዮ ሼር ያላደረገ እውነትም ኦርቶዶክስ አይደለም፣ ሁላችሁም ኮሜንት ላይ እመቤቴ ቅድስት ድንግል ማርያም እያላችሁ እስከ መጨረሻው አዳምጡኝ። በየካ ክፍለ ከተማ ልዩ ስሙ ኮተቤ መሳለሚያ አካባቢ አንድ ሲኖትራክ ፍሬም በጥሶ ተምዘግዝጎ ይወርዳል። እዛ አካባቢ ላይ አንድ ሲኖትራክ የቆመ ነበረም። ተመልከቱት። በሲኖ ትራክ ላይ የእናታችን የቅድስት ድንግል ማርያም ስዕል አድኖ አለ። የወደቀበት ቦታም የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን አካባቢ ነው። አንድም ሰው ሳይጎዳ እዛ አካባቢ በርካታ ሰዎች ይቀመጡ ነበረ። ሊስትሮ ነበር፣ እናቶች ነበሩ። አንድም ሰው ሳይጎዳ ማለት ነው። በእናታችን ቅድስት ድንግል ማርያም አማላጅነት ሲኖ ትራኩ ተረጋግቷል። ይህም ቪዲዮ ለዓለም ሼር አድርጉ። የእመቤታችንን ፍቅርና ምልክት ለወንድማችን ቢሆን ቃሎትን ያሰማልን። በዚሁ በመዲናችን በአዲስ አበባ የተፈጠረ ነገር ነው እና በቅርቡ ነው። በጣም ደስ የሚል ነው። እንግዲህ የእናታችን የቅድስት ድንግል ማርያም አማላጅነት ረድኤት በረከቷ ከኛ የማይለይ ይህን ተአምር ደግሞ ዓለም መስማት አለበት እና ሁላችሁም ይህ ቪዲዮ ላይክ እያደረጋችሁ ለዓለም ማዳረስ ቻላችሁ ላለው ሀያለ አንተ ሀያል ደጉ መላ
ይሄ ቪዲዮ ለሚመለከታቸው አካላት ሊደርሳቸው ስለሚገባ ላይክ እና ኮፒ ሊንክ እያደረጋችሁ እንድታደርሱልኝ ጠይቃችኋለሁ። እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ያላችሁ እህት ወንድሞች ከመንፈሳዊ ኮንተንት ውጭ የምትሰሩት ማለት ነው፣ ከቅርብ ጊዜያት ወዲህ ደግሞ በጣም የመጣች አንድ እያለማመዳችሁ ነው የመጣችሁት ነገር ከማህበረሰቡ ጋር የሆነች የምታጋጫችሁ ነገር በተነሳች ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሸሸጋ ማምለጫችሁ ለማድረግ ነጠላችሁን ለብሳችሁ ሊፕሲንክ ማድረግን እንደ አንድ ዘዴ እየተጠቀማችሁበት ያለ ሁኔታ ሆኗል። ይሄ ነገርም ደግሞ መዝፈንም መዘመርም የሚፈቀድ እያስመሰላችሁትኝ ሲያሻችሁ የምትሸፍኑ ሲያሻችሁ የምትዘምሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየመጡ ሊፕሲንክ ማድረግ ችግር በተፈጠረ ቁጥር በቤተክርስቲያን ተታኮ ማለፍን እንደ አንድ አማራጭ እየያዛችሁት ያለ ሁኔታ ነው። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለችግራችን፣ ለፈተናችን፣ ለመከራችን ሁሉ ማምለጫ ናት። እርሱም ማይካድ ሀቅ ነው። ነገር ግን ትናንት በይፋ ፕሮቴስታንት ነኝ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ አልፎ ተርፎም ደግሞ እንዲህ አይነት ቪዲዮን እየሰሩ በማግስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መስሎ ነጠላ ለብሶ እንዲህ አይነት ቪዲዮ መስራት ለእናንተም ለማንነታችሁ የማይመጥን እንዲሁም ደግሞ ለሚከተሏችሁም ሰዎች የማይመጥን ነው። አንድ ሰው የራሱ የሆነ ማንነት፣ የራሱ የሆነ ሃይማኖት የግድ ያስፈልጓል። በዚህ ምድር ስንኖር ደግሞ በጣም መሰረታዊ ከሆኑ ነገሮች ሁሉ ግንባር ቀደሙ ሃይማኖት ነው። በሃይማኖታችን ደግሞ እዚህም እዛም መርገጥ የሚፈቀድ ይመስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያሻችሁ የምትዘፍኑ ሲያሻችሁ ደግሞ እየመጣችሁ የምትዘምሩበት አይደለም እና እንደው መመለሳችሁ ሁሉ ከልብ መሆን አለበት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህይወት እየኖረን የምንባረክባት የምንጸድቅባት እንጂ ቲያትር የምንሰራባት መድረክ አይደለችም እና ከእንደዚህ አይነት የስህተት ተግባር ብትታቀቡ ጥሩ ነው ማለት እንፈልጋለሁ። እናንተን የሚከተሏችሁ እናንተን የሚመለከቷችሁ ሌሎች ተከታዮቻችሁንም አታሳስቱ፣ የተሻለ ጥሩ ነው። ለእናንተም ለህይወታችሁም ደግሞ እጅግ በጣም አደጋ ያለው ተግባር ነው። በእውነት ለመምህራችን ቃሎትን ያሰማልን። አዎ በትክክል ብዙ ጊዜ እንሰማለን እና አንድ ነገር ሰው ካጠፋ በተለይ ታዋቂ ሆነው አርቲስት ሆነው ቲክቶከር ሆነው ዩቲዩበር ሆነው የሆነ ነገር ካጠፉ መሸሸጊያቸው ቤተክርስቲያን ነች። የሆነ ነገር ያጠፋሉ፣ እዚህ ጋር የሆነ ፋውል ሰርተው እዛ ጋር ደግሞ መዝሙር እየዘመሩ ምናምን ተንበርኮ ይለቃሉ፣ የሚያውቁትን መዝሙር ያሸበሸበ ምናምን ይለቃሉ። ከዛም በኋላ ይረሳል በቃ ያ ነገር እና ይሄ ደግሞ ልክ አይደለም። መምህራችንም እንዳሉ ቤተክርስቲያን እንግዲህ ለማንኛውም ሰው መሸሸጊያችን ናት። አዎ እናውቃለን። ለተቸገረውም ላለውም ለሌለውም ሰው ቤተክርስቲያን ትቀበላለች። በሯ ክፍት ነው እና በሯ ክፍት ነው ባላታች ቤተክርስቲያን የትኛውንም በግ ተቀብላ የምታኖር ቤተክርስቲያን ነች እና ግን ይሄን አለን ብለን ይሄን ነገር በበጎነት በመልካም ነገር መመልከት እያለብን እኛ ደግሞ ለክፋታችን መሸሸጊያ ስናረጋት በእውነት በጣም የሚያሳፍርና ልክ ያልሆነ ተግባር ነው እና ከዚህ ተግባራችን እንቆጠ ነው አልተፈልጋሉ የሚያደርጉን ነገር ኃጢአት ወይም ስህተት ወይም ክህደት ወይም ኑፋቄ ተገቢ ያልሆነ ነገር እንደሆነ ሲነገራቸው ልክ እንደሰደዶም ሰዎች አትፍረድ የሚለውን ይህን መከረኛ የእግዚአብሔር ቃል ይጠቅሳሉ። አትፍረድ የተባለበት አግባብ አለ። እንዲህ ያለውን ኃጢአት ኃጢአት ነው አትበሉ ማለት አይደለም። ሰው ሲያጠፋ አትምከሩ ማለት አይደለም። አትፍረድ ማለት ክህደትን ክህደት ነው አትበሉ ማለት አይደለም። አትፍረድ ማለት የሰዶማውያን ግብር ተገቢ አይደለም አትበሉ፣ ይሄ ክፋታችሁ መጥፎ ነው ተው አትበሉ ማለት አለ። መፍረድና መምከር ፈጽሞ የተለያዩ ነገሮች ናቸው። ግን ልክ ሰዶማውያን እንዳደረጉት ዛሬም ብዙ ሰዎች ስህተታቸው ሲነገራቸው ተው በማንም ላይ አትፍረድ ማን ዳኛ አደረገ የሚሉ አሉ። ይሄ ግን የሰዶማውያን ጠባይ ነው። ስለዚህ ሰዶማውያን ስህተታቸውን እንደመተው ከክፋታቸው እንደመመለስ አሁን ሎጥን ማን ዳኛ አደረገ ዳኛ ሊሆን ይፈልጋል በማለት እሱን በመንቀፍ እርኩሰታቸውን በጉልበትና በኃይል ለመፈጸም ሞከሩ። ከኢትዮጵያ ውጭ ያለችው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሌላ በግ ያላት መቅደሷ ላይ የምትሰዋ አንድ በግ አላት። ይህን አንዱን በግ በመሰዋት አንድነት ያለን ነን። አንድነት ያለን በአንድ በክርስቶስ ደም የተመሰረተች ቤተ ክርስቲያን ያለችን እርሷንም በማመን አንድ የሆንነን ይህ ተዋህዶ ያለን በአካል ብዙ ኅብር ያለን በመልክ ብዙ ኅብር ያለን ብዙ ኅብረ ትርጓሜ፣ ኅብረ ምስጢር፣ ኅብረ ሐተታ፣ ኅብረ ዜማ፣ ኅብረ ቅኔ ያለንነን እያዳመጣችሁ ነው። እግዚአብሔር ሁላችንም ያዳም ይስማን በእውነት እግዚአብሔር ቃል መጥቶ ስጋን ተዋሃደ። ምንን ተዋሃደ? ስጋን ተዋሃደ። ይሄ ተዋህዶ እንደምን ነው ከተባለ እየሰማችሁ ነው።
እሳቸው ይጨርሱና ደግሞ እኔ እናንተ ነው ሸልማችሁ አዛኝ እየሰማችሁ ነው እኔ ለመናገር እርስ እናንተ ደግሞ ለማዳመጣችሁ አሁን እየሰማችሁ ነው እግዚአብሔር ሁላችንም ይስማል አየው ከሶስቱ አካል አንዱ አካል መጥቶ ሥጋን ተዋሐደ እንላለን ምንን ተዋሐደ እንላለን ለዚህ ምስክራችን ያ ሥጋን የተዋሐደው ማን ነው ስንል እግዚአብሔር ቃል ነው እንላለን እግዚአብሔር ቃል እንደ ሥጋን ተዋሐደ ስንል ምስጢራት ሁሉ የተመሰጠሩበት በቀዳሚው ቃል ያልተረታ መናፍቅ ያልተራቀቀ ሊቅ ያልተደነቀ ድንቅ የለምና በመጀመሪያ ቃል ነበረ ቃልም እግዚአብሔር ነበረ ቃልም በእግዚአብሔር ዘንድ ነበረ ትላለች ኦርቶዶክስ እሺ ቃልም እግዚአብሔር ነበር ብላ ነበረና ዓለም ሥጋ ሆነ ብላ ተናገራለች ማን ሥጋ ሆነ አለች ማን ሥጋ ሆነ ቃል ሰማን ነው ከላይ ተብሏል እግዚአብሔር ነው ተብሏል አይደል ቃል ሥጋ ሆነ ማለቱ በከዊን ስሙ መናገሩ ነው እንጂ እግዚአብሔር ሰው ሆነ ማለቱ ነው እየሰማችሁ ነው ቃል ሥጋ ሆነ የከዊን ስም ስለሆነ ነው ስለዚህ ኢየሱስ ክርስቶስ አምላክም ሰውም ነው ኢየሱስ ክርስቶስ አምላክም ተናገሩ እናንተ ሰውም ነው ሲበሉኝ ሰውም እናንተ አምላክም በበሉኝ ሰውም አምላክም ነው መልካቸው ዘነበን ከኦርቶዶክስ ሃይማኖት ቆጣ በኋላ የዛሬ ሁለት ወር አካባቢ ላይ አግኝቼው ነበርና ለምን ኦርቶዶክስ ሃይማኖት እንደወጣ አስረዳኝ ልጅ እያንዳንዱ ኦርቶዶክስ ተዋህዶ የወጣበት ምክንያት አስረዳኝ ሁነትም ማሳማኝ እንደሆነ ተረዳውት ሁነት ነው አልኩት እና እሱም ከእንደዚህ ምክክር በኋላ አንተስ እንዴት ነው ጌታን አትቀበልም ወይ ሲለኝ አረ በጣም ደስተኛ ሆኜ ነው የምቀበለው እንደዚህ አይነት አሳማኝ ነገር ያሉ መሆኑን አላወቅኩም ነበር አልኩት በጣም ጥሩ ተባብለን የተወሰነ ኮርስ ወሰድኩኝ የነሱን ትምህርት ማለት ነው ከዛው በኋላ መጠመቅ እንዳለብኝ ነገረኝና ልጠመቅ ሄድኩኝ ከሶስት ቀን በኋላ ወደ አዳራሹ ገብቼ የመጠመቂያ ገንዳው ጋር ከኔ ጋር ወደ ሰባት ልጆች አለን ጋውን ለበስኩኝ ከዛው በኋላ ሶስተኛ ተራ ላይ ነበርኩኝ ከዛው በኋላ ተራዬ ደረሰና ልጠመቅ ወደ ገንዳው ሄድኩኝ ገንዳው ውስጥ ወደ ውስጥ ገባው የሆነ አንድ ነብይ የሆነ ማን ስሙ ተፋብኝ አፍንጫዬን ይዞት ወደ ውሃው ስር ልክ ሊከተኝ ሲል ከእንቅልፌ ብድግ ብዬ ተነሳው ለካ የወሉ በእንቅልፍ ልቤ ኖሯል ቅዱስ ገብርኤል ከእንደዚህ አይነት ክፉ አደጋ ይጠብቃችሁ ለማለት ነው እንኳን አደረሳችሁ አሚን አሚን ደስ ያላ አደጋ መባሉ ራሱ በጣም ደስ የሚል ነውና እውነትም ምን መሆን አለበት እንደዚህ አይነት ቅዠቶችና እንደምናውቀው እንግዲህ እንዳልክ በክርስቲያን ከወጣ በጣም ትንሽ ቆይቷል ከዚህ ፊት ቪዲዮ ሰርተነበት ስለ እንዳልክና እንዳልክ ወጣ አልወጣ መጣ ተመለሳል ተመለሰኛ ነው ያገባንም ግን እኔ የሚዘበት ኮይንት ምንድነው አንድ ነፍስ ወደ እግዚአብሔር መንግስት ትመለስ በሰማይ በመላእክት ዘንድ ደስታ እንደሚሆነው በእኛም ዘንድ ደስ ይሆናልና እንዳልክ ከተመለሰ ሁላችንም ደስ ነው ያለብን ከተመለሰ እግዚአብሔር ይመልሰው ምክንያቱም ያን ሰው ነፍስና ነፍሱ ደግሞ መዳን አለባት ይሄ የሚታወቅ ነገር ነውና በዛ መንገድ ነው የዛሬም ቪዲዮ የሰራሁትና እንዳልክ እንግዲህ ከወጣ ቆይቷል አሁን ደግሞ ታማል ተብሎ ተኝቶ ነበር እስቲ የሆነ ቪዲዮ ለቆ ነበር እስቲ ላሳያችሁንም ቪዲዮ ይሄ መሰት ቪዲዮ እንግዲህ ራሱ በራሱ ቻናል በራሱ ቲክቶክ አካውንት ላይ ለቀው ቪዲዮ ነው ታምም ያለው ተኝቻለሁ ምናምን ብሎና ሙድ መያዙ ነው በሱ ቤት አይ ቲንክ እንደዛ የተረዳሁት እኔ ብዙዎችም እንዳያሉ እንደሚሉት ከሆነ ድራማ ነው ያወቀ ነው እንዳልክ ነገር ያደረገውና እንዳልክ እንግዲህ ከወጣ በኋላ እዚህ ጋር ደርሷል ፓስተር ነው ነበር እንደሚታወቀው እስቲ ይሄን ነገር ይዩት እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ በስማችሁ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቻኛው ስም ኢየሱስ ይባላል መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን አሜን እንደገና ደግሞ በልባችን ኢየሱስን አፍስሰን አሜን እንደገና ደግሞ በሄድንበት ኢየሱስ ይያልን እንታወቅ አሜን መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን ባይል ጫነው አሜን
ከኢየሱስ ውጪ ማናይ በድን ጥበብ ስጠን። አሜን። የተሰቀለው የሕይወታችን መጀመሪያ መደምደሚያ ነው። አሜን። ሃሌሉያ። አሜን። መንፈስ ቅዱስ እናመሰግናለን። አሜን። በማከላችን ስላለህ እናመሰግናለን። አሜን። ሁሉም ሰው እንደዚህ እንግዲህ ፓስተሩ ነበርና እንደወጣ ነበር። ከዛም በኋላ ይሄ ነገር ላይ ብዙ ሰዎች ሙድ ሲይዙበት ልክ አይደለም እንዳልክ ገና ነህ አንተ መማር አለብህ ምናምን ሲሉት የታማ አስመስሎ ፎቶ ተነስቶ ፖስት ማድረግ ጀመረና ይሄም አሁን ተነቁቶበታል እንዳልክ ወንድማችን። በዚህ መንገድ መምጣቱ በጣም የሚያስገርም ነገር ነውና ከዚህ ቤትም እንግዲህ ኦርቶዶክስ ክርስቲያን ውስጥ ነው ሲቀልድ ነበርና እንዲሁም አንድ ወንድማችን ያሳለፈው መልእክት አለ፣ እስቲ እሱን ላሰማችሁ። ይድረስ ለእንዳልክ ይሄን መልእክቴን በቀጥታ ለእንዳልክ እንድታደርሱልኝ በትህትና ጠይቃለሁ። ሼር ሼር እያደረጋችሁ በቀጥታ እንዲደርሰው አድርጉልኝ። እንዳልክ እንደ ወንድም ልምከር፣ እኔ ዲያቆን ነበርኩኝ እያልክ እያወራ ሶሻል ሚዲያ ላይ እየወጣ ስለ ቤተክርስቲያን የምታወራውን ነገር ብታቆም ደስ ይለኛል። ስለ ቤተክርስቲያን ለምን ታወራለህ? ስለነበርክበት ማውራት ራሱ እጅግ በጣም ያሳፍራል። ቤተክርስቲያን አገለገልክበት እዚህ ደረጃ ደረሰች፣ ለቁም ነገር አበቃች፣ አሁን ላለበት ደረጃ ደረሰች። እናት ቤተክርስቲያን ነች። ተነስተ እናት ቤተክርስቲያን መናገር ምን ማለት ነው? የምሬን ነው ነገር፣ በጣም ነው የምታሳፍረው። ዲያቆን ነበርኩኝ ብለህ ታወራለህ። ነበርክ፣ አዎ እናውቃለን። ግን ዲያቆን መሆን ራሱ መታደል ነው። ልንገርህ፣ እግዚአብሔር ማገልገል ራሱ መመረጥ መታደል ነው። ያንተን እድል የሚፈልጉ ብዙ ሰዎች አሉ። ልንገርህ እንኳን አንተ ከቤተክርስቲያን ሄድክና እነ በጋሻውም ሄደዋል። ስለዚህ ምንም እንደውም ቤተክርስቲያን ምንም አልቀረባትም። ልንገርህ የተሻለ ሰዎች አሏት ቤተክርስቲያን፣ ከአንተ የተሻለ ሰው። ስለዚህ ስርዓትህን ያዝ፣ ከቤተክርስቲያን ላይ እጅህን አንሳ። የምሬን ነው የምነግርህ። በማይመለከተ ነገር እየገባ ስለ ቤተክርስቲያን ባታወራ ጥሩ ነው። እምነትህን መቀየር፣ የተለያየ እምነት ማራመድ መብት ነው። ግን የነበርክበትን እምነትህን እየተነሳ አታንቋሽ፣ አመስግን። የምሬን ነው የምነግርህ። ስለዚህ እጅህን በድጋሚ እና ድንቅ መልእክት ነው። ለወንድማችን ቃሎትን ያሰማልን። እንዲሁም ታሞ ይሄን ቪዲዮ ታምም ያለው በፖስት ያደረገ በኋላ ተደብድቦ ነው ምናምን ደብድቦ ስነ ትሮክሳበን የሚባል ነገር የሰማን ነበር። እና ደብድባችኋል እንዴ? ሀይ እነስ አንድ ቪዲዮ ያሳያቸው። በዚህ በኩል እንዳልካቸው ዘነበ ታሞ ሆስፒታል ገብቷል። ድሮም ኦርቶዶክስን የነካ መጨረሻው አያምርም። ማን ከኦርቶዶክስ ውጣ አለው? ማን ኦርቶዶክስ ላይ አፈን ክፈት አለው? እሰይ ይበለው የሚሉ ኮሜንቶችን በሱ ፎቶ ስር እየተመለከትኩኝ እገኛለሁ። እንደዚህ አይነት ኮሜንት የምሰጡ ሰዎች ክርስቲያን አይደላችሁም። ክርስቲያን ክፉን በክፉ አይመልስም። የሰው ልጅ ምንም ያክል ኃጢአተኛ፣ ምንም ያክል በደለኛ፣ ምንም ያክል ከሃዲ፣ ምንም ነገር ቢሰራ ለእሱ መጸለይ እንጂ ክፋትን ማሰብ የክርስትና ጸባይ አይደለም። እንዳልክ ከዚህ በሽታ በቶሎ አገግመህ እንደምትነሳ ተስፋ አለኝ። በግሌም እጸልይልሃለሁ። ሌሎቻችሁም ከቻላችሁ ጸልዩለት፣ ካልቻላችሁ ደግሞ ማንም አልደበደቡም። ብዙ ሰዎች እንግዲህ ኦርቶዶክሳውያን እንደበደቡት ነገር አድርገው ነው ኢማጂን አድርገው ያሉት። ኮመንት ላይ እንደምንመለከተው እንዳልክ የደበደቡ ማንም የለም። ይሄን ነገር በዚሁ በኩል እንድታውቁ ብዬ ነው። እንዳልክ ሆን ብሎ ድራማ የሰራ እንደሆነም አንዳንድ ሰዎች ከእብን ከራሳቸው ቤተክርስቲያን ራሱ ከራሳቸው ፕሮቴስታንቶች ራሱ እየተናገሩ ይገኛሉ። ሆን ብሎ እያወቀ ድራማ እየሰራ እንደሆነ እና እናንተ ያላችሁን ሀሳብ እናንተ በኩል ያሉ ነገር በኮመንት ላይ አስቀምጡልኝ። እግዚአብሔር አምላካችን ከእንደነዚህ አይነት አደጋዎች ይጠብቀን ነው። ዘባችንም ይሄን ነው ስለነበረው ወዳችን ያው ተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍና በርጥ ቪዲዮ በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ላይክ፣ ሼር እና ሰብስክራይብ ማድረግ እንዲያረሳ ቸር ቆዩልኝ።